የእግዚአብሔርን ጣልቃ ገብነት የሚያገኙ ሰዎች እነማን ናቸው? እግዚአብሔር ጣልቃ የሚገባለት ሰው ማን? መጀመሪያው ቢሆንለት ራሱ ባይሆንለት ግን የሆነ ሰው የእግዚአብሔርን ምህረትና ቸርነት የሚቀሰቅስለት ሰው ያለ ሰው። ያለ እግዚአብሔር ምህረትና ቸርነት እግዚአብሔር በሰዎች ይወጣልቃ ይገባል። እግዚአብሔር እንዲራራልን የሚማልድ ምን አለ? እኛ ጋር የሚጠበቀው ምንድነው? የኛ ነገረ ጉዳይ ለሱ አሳልፎ መስጠት። አንድ ሰው የፍርድ ቤት እውቀት አይኖረውም፣ እንዴት ክርክሩን እንደሚያሸንፍ አያውቅም። ግን አበቃ ይይዝና ነገሩን ዶክመንቱን ኤቭሪቲንግ አሳልፎ ይሰጣል። እኔና እናንተ ነገራችን ሁሉ በእግዚአብሔር ዘንድ ተቀባይነት ላለው የኛን ጉዳይ በአግባቡ ማያዝ ለሚችል ደግሞ ዋስም ለሚሆን ለጌታ አሳልፈን መስጠት አለብን። Hallelujah. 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 እጆቻችን በሕያው አምላክ በእግዚአብሔር ፊት እናንሳና ልባችን ወደ እርሱ እናቀና። ሊዳስሰን ሊፈውሰን ታሪካችን ሊቀይር እሱ በመካከላችን ነው። ስለዚህ ሁላችንም ጆቻችን ወደ ሱናንሳ ወደ ህልውና ልባችንን ንክፈት። ሃሌሉያ። አንደበታችሁን ከፍታችሁ ንገሩት። ለመንፈስህ ልቤን ከፍቻለሁ በሉት። ለቃልህ ልቤን ከፍቻለሁ። ለእምነት ልቤን ከፍቻለሁ። ዛሬ በነገሬ ጣልቃ ግባ። በነገሬ ጣልቃ ግባ። በህይወቴ መስመር ያለያዘ ነገር ዛሬ መስመር ያዝ። ሃሌሉያ ሃሌሉያ። ይሄን ቴሌቪዥን ያያያችሁ ያላችሁ አብራችሁን ጸልዩ። በዚህ ግቢ ውስጥ ያላችሁ ሁላችሁም ከኛ ጋር አብራችሁ ጸልዩ። የጌታ መንፈስ በመካከላችን በኃይል በስልጣን የሚንቀሳቀስበት ሰዓት ነው። ስለዚህ እናንተን የናንተ የሆነውን እየከፈታችሁ ጸልዩ። ሃሌሉያ ሃሌሉያ። መንፈስ ቅዱስ እናመሰግናለን በመካከላችን ስላለው መገኘትህ ኃይልና ክብር ስም ይባረክ። በጌታ በኢየሱስ ስም ጸለይን። አሜን። ሃሌሉያ። ተባረኩ። ተቀመጡ ለተወሰነ ደቂቃ። ሃሌሉያ። የዛሬው የመንፈስ ቅዱስ ምሽት የእግዚአብሔርን ጣልቃ ገብነት የምንጠይቅበት ምሽት ነው። እግዚአብሔር በሕይወታችን በነገራችን ጣልቃ ይገባል። አሜን። ሃሌሉያ። ሁላችን ዝግጁ ነን አይደለ? ዛሬ የምንጸልየው እግዚአብሔር መንፈስ እንደተናገረን ባለፈው ሳምንት እግዚአብሔር በሕይወታችን ጣልቃ እንዲገባና ነገሮቻችን መስመር እንዲያስይዝ የምንጠይቅበት ጊዜ ነው። እግዚአብሔር ደግሞ ኃይሉን እና ክብሩን በመካከላችን ያደረገው መስተካከል ያለባቸው ነገሮች እንዲስተካከሉ ነው። ኢየሱስ ራሱ ወደዚህ ምድር ላይ የመጣው የተዛባ ነገር ስለነበረ ያን የተዛባ ነገር ከመስመር የወጣ ነገር ስለነበር ያን ከመስመር የወጣ የተበላሸ ነገር ስለነበር ያን የተበላሸ ነገር እግዚአብሔር እንደሚፈልግ ለማስተካከል ነው። ትልቁ የተበላሸው የሰው ልጅና እግዚአብሔር ያላቸው ግንኙነት ነው። ኢየሱስ የመጣው ያን ግንኙነት ለማደስ ለማስተካከል ነው። ዛሬ በሕይወታችን ያልተስተካከለና መስመር ያልያዘ ነገር ካለ እግዚአብሔር በኃይሉና በስልጣኑ መስመር ያስይዘዋል። የማካፈላችሁ ቃል እግዚአብሔር ጣልቃ የሚገባው ለማን ነው የሚል ነው። እግዚአብሔር ጣልቃ የሚገባው ለማን ነው? በዚህ ርዕስ ምናልባት እግዚአብሔር ወደ ሕይወታችን ጣልቃ የማይገባበት ምክንያት ካለ እንድናስተካክል፣ እንደሚገባ ካወቀን ደግሞ እንድናምን ይረዳናል። ስለዚህ ይሄን ቃል ልባችንን ከፍተን እንስማና ጌታ በሕይወታችን ጣልቃ ይግባ። ያለ እግዚአብሔር ጣልቃ ገብነት ነገሮቻችን ላይስተካከሉ ይችላሉ። የእግዚአብሔር ጣልቃ ገብነት ይዞት የሚመጣው በረከት አለ።
የመጀመሪያው እግዚአብሔር ወዳዘጋጀልን መልካም ህይወት ያስገባናል ወይም ደግሞ በጌታ የሆነን ከሆነን እግዚአብሔርን ተስፋ ቃል የምናውቅ ከሆነን እግዚአብሔር ወደ ገባልን የተስፋ ቃል ይመለሰልናል ጌታ በህይወታችን ጣልቃ ሲገባ እግዚአብሔር ወደ ገባልን የተስፋ ቃል ይመለሰናል ከዛ ስደተኞች ልንሆን እንችላለን ከዛ ሩቅ ልንሆን እንችላለን እግዚአብሔር አደርግልሃለሁ ተሆናለህ ይኖርሃል ካለን በማንኛቸውም የህይወታችን ጉዳዮች አሁን ያለን ህይወት የራቀ ሊሆን ይችላል እግዚአብሔር ጣልቃ ሚገባው ያን ከተስፋ ቃሉ የራቀ ህይወት ከተስፋ ቃሉ ጋር ለማገናኘት ነው ከተስፋ ቃሉ መስመር የወጣን ህይወት ወደ ተስፋ ቃሉ መስመር ለማስገባት ነው ሁለተኛው እግዚአብሔር በህይወታችን ጣልቃ ሲገባ ጠላት ከቦን ከሆነ ችግር ከቦን ከሆነ መከራ ከቦን ከሆነ ከዛ ከበባ ይታደገናል በመጽሐፍ ቅዱስ እግዚአብሔር በሚያምኑት ሰዎች ህይወት ጣልቃ የገባ ሲታደጋቸው እናያለን ስለዚህ እግዚአብሔር ጣልቃ ገብነት ዙሪያ ገባችን ሁሉ ዝግ በሆነ ጊዜ ከዛ መውጫ ከሌለው ሁኔታና መውጫ ከሌለው አከባቢ ይታደገናል ሶስተኛ የተበላሸብንን ነገር ያስተካክላል እግዚአብሔር ጣልቃ ሲገባ የተበላሹ ነገሮች ይኖራሉ ትዳር ተበላሽቶ ሊሆን ይችላል የሥራ ወይም የቢዝነስ ህይወት ተበላሽቶ ሊሆን ይችላል እንነት ተበላሽቶ ሊሆን ይችላል የቤተሰብ ጉዳይ የተበላሸ ይኖራል አገልግሎት የተበላሸ ይኖራል እግዚአብሔር ጣልቃ በሚገባበት ጊዜ የተበላሸ ነገራችን ሊሆን ወደሚገባው እግዚአብሔር ወዳሰበው የመጀመሪያ ሐሳብ ይመለሳል ስለዚህ ሰዎች የእግዚአብሔርን ጣልቃ መግባት በህይወታቸው ሊፈልጉት ይገባል ዛሬ እዚህ ያለነው በቀጠሮ ነው መለኮታዊ ቀጠሮ ይዘን የመጣነው እንዲሁ አልመጣንም ዛሬ እግዚአብሔር እናንተ አውቃችኋል በያስባለሁ ካላወቃችሁ ግን እግዚአብሔር የቀጠለልን ቀጠሮ እርሱ በህይወታችን ጣልቃ የሚገባበት ቀጠሮ ነው አሜን ባንዳች የህይወታችሁ ጉዳይ እግዚአብሔር ጣልቃ መግባት ይፈልጋል አሜን ዝግጁ ከሆናችሁ ስንት ሰው ዝግጁ ነው? ስንት ሰው ዝግጁ ነው? እግዚአብሔር ስሙ ይባረክ። ስለዚህ ጎናችሁ ያለውን ሰው ባንተ ህይወት እግዚአብሔር ጣልቃ ይገባል በሉት። እንደገና በተቃራኒው በኩል አላላችሁት ሰው እንደዛ ማለት ትችላላችሁ በህይወት እግዚአብሔር ጣልቃ ይገባል። ሃሌሉያ። ጣልቃ መግባት ማለት ምን ማለት ነው? ጣልቃ መግባት ሲባል በሌላ ሰው ጉዳይ ላይ ወይም በሌላ ሰው ሁኔታ ውስጥ ያገባኛል የኔ ጉዳይ ነው ብሎ መግባት ማለት ነው። የሱ ጉዳይ ባልሆነ የሱ ነገር ባልሆነ ነገር ላይ የኔ ነገር ነው ያገባኛል ብሎ መግባት ነው። የኛ ጉዳይ የርሱ ጉዳይ ሆኖ ጣልቃ እንዲገባ እግዚአብሔርን የሚያስገድደው አንዳች ነገር የለም። የኛ ጭንቀት የሱ ጭንቀት እንዲሆን የሚያስገድደው ነገር የለም። የኛ መከበብ፣ የኛ ፈተና፣ የኛ ችግር፣ የኛ ቤት አለመስተካከል የእግዚአብሔር እንዲሆን የሚያስገድደው አንዳች ነገር የለም። ነገር ግን እግዚአብሔር ለኛ ካለው ፍቅርና ከቸርነቱ የተነሳ ቸርነት ማለት የእግዚአብሔር unmerited favor ማለት ነው ወይም ጸጋ ከእግዚአብሔር ምህረት እና ጸጋ የተነሳ እግዚአብሔር አምላክ በሕይወታችን ጣልቃ መግባት ይፈልጋል። የእግዚአብሔር ቸርነትና ምህረት ማለት የእግዚአብሔር ፍቅር መገለጫ ነው። ኃጢአተኞች ነን እግዚአብሔር ሊያየን ሊመለከተን ሊጎበኘን
قد أيلوم ويم مبت يلنم إخبارك على سيناجر هولم هات أتسر توال يلان إخبار أملاك لمن يوم سو أدايل لبتم من يوم سو هيود يمت أبك يما مجب يما بارك يزلالم هيود يمستات يما نور أدا ويم قديتا يلبتم የሚያደርገው ነገር ሁሉ ከራሱ ለኛ ካለው ፍቅርና ያን ፍቅሩን ደግሞ ለማርካት ኃጢአተኞችን በመማር የማይገባንን ቸርነት በማድረግ የሚያደርገው ነገር እንጂ አንዳች የሚያስገድደው እኛ ጋር ያለ እዳ የለበትም እኛ የኃጢአት ባለዳዎች ነን እርሱ ግን የኛ እዳ የለበትም እዳ ቢኖርበት ነው ሚገደደው ስለዚህ እግዚአብሔር አምላክ በሰዎች ህይወት ጣልቃ ለመግባት እዳ ስላለበት ግዴታ ስላለበት ሳይሆን ስለሚወደን ነው እኛን የሚወደንን ሰዎች ደግሞ እንዳይቀበለን የሚያደርግ ጥፋት አለ ድካም አለ ውስንነት አለ ለዛ ነው የእግዚአብሔር ጣልቃ ገብነት ሁሉ ጊዜ የእግዚአብሔር ምህረትና ቸርነት ይጠይቃል ያለ እግዚአብሔር ምህረትና ቸርነት እግዚአብሔር በሰው ህይወት ውስጥ ጣልቃ እንዲገባ የሚያስገድደው ነገር የለም ዛሬ እዚህ ያላችሁ በዚህ ሚዲያም የምትታደምጡ ሁሉ የእግዚአብሔርን ቸርነትና ምህረት መጠየቅ ይኖርባችኋል እግዚአብሔር ሲምራችሁ ማንኛውንም ነገር ተጠቅሞ ይባርካቸዋል እግዚአብሔር ሲራራላችሁ ወይም የእግዚአብሔር ቸርነት ሲበዛላችሁ ምንም አይነት ሰው ብትሆኑ ማንነታችሁ ቁጥር ውስጥ ሳይገባ ሚዛን ውስጥ ሳይገባ በርሱ ቸርነትና ምህረት ብቻ በጎነት ይደረግላችኋል አሜን ስለዚህ ይሄን ድምጽ እየሰማን ያለን ሁሉ በልባችን ይሄን ቃል እየሰማን መማጸን ያለብን ነገር አለ ሰዎች በጤንነታቸው እግዚአብሔር ጣልቃ እንዲገባ ይፈልጋሉ ሆስፒታል ባሉ ዘመዶቻቸው እስር ቤት ባሉ ወዳጆቻቸው ህይወት ውስጥ ጌታን ለመቀበል እንቢ ባሉ ዘመዶቻቸው ወዳጆቻቸው ህይወት ውስጥ በኢኮኖሚ በተቸገሩ በሰላም በታወቁ ረፍት ባጡ ያምሮ በሽታ ባለባቸው ካንሰር ባያዛቸው በኤችአይቪ ሚሰቃዩ የደም ግፊት ያለባቸው አስማ የሚያሰቃያቸው የስኳር በሽታ ያሰራቸው እነዚህ ሰዎች የእግዚአብሔር ጣልቃ ገብነትን ይፈልጋሉ እግዚአብሔር በሕይወታቸው ገብቶ እንዲፈውሳቸው ነገራቸው እንዲያስተካክል የሚያስገድደው አንዳች እዳ የለበትም በዚህ ምድር ላይ ንጉሶቻችን ፕሬዝዳንቶቻችን ጠቅላይ ሚኒስትሮቻችንን እንጠይቃቸዋለን ለምን የሚመሩትን አገር በደም ባጥንት አስረክበናቸዋል የምንከፍላቸውም ደሞዝ ግብር ከፍለን ነው እግዚአብሔርን ግን የጠበቅንለት ነገር የለም የከፈልነው ግብር የለም ያደረግንለት ውለታ የለም ያቆየንለት ነገር የለም ስለዚህ እግዚአብሔር አምላክን አድርግልሃለሁና አድርግልኝ ሰጥቻለሁና ስጠኝ ጠብቄያለሁና ጠብቀኝ የምንለው አንዳች ነገር የለም ስለዚህ የምንማጸነው ፍቅሩን ነው ማለት ነው የምንማጸነው ምህረቱን ነው ማለት ነው የምንማጸነው የራሱን በጎነት ነው ማለት ነው የራሱን በጎነት የራሱን ፍቅር የራሱን ምህረት እንማጸናለን
የእግዚአብሔር ጣልቃ ገብነትን በሕይወቱ የሚፈልግ ሰው ይሄን መረዳት ያስፈልገዋል። የእግዚአብሔርን ረዴት በሕይወቱ የሚፈልግ ሰው ይሄን መረዳት ያስፈልገዋል። ረዴት የሚመጣው ከእግዚአብሔር ምሕረትና ጸጋ ስለሆነ ምሕረትን እንድናገኝ በሚያስፈልገን ጊዜ የሚረዳን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ ይላል። ምን ማለት ነው? ሰተን ምንቀበለው ነገር የለም ማለት ነው። ብቁዋን አይደለንም ማለት ነው። በሚያስፈልገን ጊዜ ማለት ረዴት ማለት የሚረዳንን ማለት ጣልቃ መግባት ማለት እሱ ነው። የሚያስፈልገን ፈውስ፣ የሚያስፈልገን ሰላም፣ የሚያስፈልገን ረፍት፣ የሚያስፈልገን ጥበብ፣ የሚያስፈልገን ኃይል፣ የሚያስፈልገን ማንኛውም ነገር ከእግዚአብሔር ዘንድ እንዲመጣ ካስፈለገ መጽሐፍ ቅዱስ የሚነግረን የእግዚአብሔር ምሕረት እና የእግዚአብሔር ጸጋ ያስፈልገናል። እግዚአብሔር በነገራችን ላይ ጣልቃ እንዲገባ ካስፈለገ ከኛ እንዳልሆነ መረዳትና ከሱ ምሕረትንና ጸጋን መለመን ያስፈልገናል። እግዚአብሔር በሰዎች ሕይወት ጣልቃ የሚገባው በመሰረታዊነት እንድንይዘው የሚያስፈልገው ዛሬ በቸርነቱና በምሕረቱ ነው። ከዛሬ ጀምሮ ቸርነትህና ምሕረትህ የሚለውን ጸሎት መለየት የለባችሁ። የእግዚአብሔርን ቸርነትና ምሕረት ስንቀሰቅስ ስንጠራ ያኔ በርሱና በእኛ መካከል ግድግዳ አይኖርም። ከዛ ውጭ ግን ጾማችሁ፣ ጸሎታችሁ፣ መስጠታችሁ፣ ምጽዋታችሁ፣ ጥሩ ሰውነታችሁ፣ ትህትናችሁም ቢሆን አንዳች ነገር ከእግዚአብሔር ለመቀበል ብቃት የላችሁም። እድሜያችሁ ይጨምራል እንጂ የምታገኙት ነገር አይኖርም። ስለዚህ እኔ ለዚህ ለመጠይቀው ነገር የበቃሁ አይደለሁም፣ ነገር ግን አንተ ቸር ስለሆንክ ደግሞ ማሃሪ ስለሆንክ ያለብኝን እዳ ይቅር ብለህ የማይገባኝን ነገር ስጠኝ ማለታችን ነው ቸርነትና ምሕረት ማለት። በምትጸልዩ ጊዜ አለ ጌታ ኢየሱስ እንዲብላችሁ ጸልዩ አለ። እኛ የበደሉንን ይቅር እንደምንል በደላችንን ይቅር በለን በሉ አለ። በሌሎች ቋንቋዎች ብናነበው የሌሎችን እዳ ይቅር እንዳልን የኛን እዳ ይቅር በለን ማለት ነው ትርጉሙ። ምን ማለት ነው? በሌላ አነጋገር እዳ ያለብን ሰዎች መሆናችንን ዕውቅና እየሰጠን ነው። የምን እዳ? የኃጢአት እዳ አለብን። ስለዚህ እኛ የሌሎችን እዳ ይቅር እንላለን። የሌሎችን እዳ ይቅር ካልን በኋላ እግዚአብሔርን ደግሞ እዳችንን ይቅር በለን እንላለን። መጽሐፍ ቅዱስ ሲናገር የኃጢአት እዳ ክፍያው ሞት ነው ይላል። ሮሜ ምዕራፍ 6 ቁጥር 23 የኃጢአት እዳ ያለበት ሰው ሁሉ መክፈል የሚገባው ሞት ነው ማለት ሕይወቱን ነው የሚከፍለው። የእግዚአብሔር የጸጋ ስጦታ ግን የዘላለም ሕይወት ነው ይላል። ሰውየው ባለዳ ሆኖ ይያለ ባለዳ የሆነውን ሰው እንዳይሞት እግዚአብሔር ያዘጋጀለት ስጦታ የዘላለም ሕይወት ነው። የሚያገኘው ግን በጸጋ ነው ማለት በቸርነት ነው የሚያገኘው ማለት ነው። ተገብቶት ሳይሆን ሳይገባው ነው። ዛሬ እዚህ ያለን ሰዎች ይሄን ድምጽን የምትሰሙ እግዚአብሔር ባላችሁበት ቦታ ይፈውሳችኋል፣ ነጻ ያወጣችኋል። አንድ ነገር ካመናችሁ ምትፈወሱበት ምክንያት የኢየሱስ ቸርነት ነው። አሜን። ምትባረኩበት ምክንያት የኢየሱስ ቸርነት ነው። አሜን። ወደ እናንተ የሚመጣበትና እናንተን የሚጎበኝበት ምክንያት ማሪ ስለሆነ ነው። አሜን። ስለተገባችሁ አይደለም፣ ስለተገባኝ አይደለም። እኔ ቆም የማገለግለው ስለተገባኝ አይደለም። እጄን ምጭነው በሰዎች ላይ ስለተገባኝ አይደለም። ስለዚህ እኔም እዚህ ያለሁት በሱ ምሕረትና ቸርነት ነው። እናንተም ደግሞ እዛ ያላችሁት በእግዚአብሔር ምሕረትና ቸርነት ከሆነ እግዚአብሔር በነገራችሁ ላይ ጣልቃ ይገባል። አሜን።
እግዚአብሔር በሕይወታችሁ ላይ ጣልቃ ይገባል። ምንም ከሰው አምሮ የከበደ ነገር ቢሆን መፍትሄው የማይታያችሁ ጉዳይ ቢኖር እንዴት ብሎ ነው የኔ ጉዳይ ምትሉት ስታስቡት ስታስቡት እንቅልፍ ነስቷችሁ የመፍትሄያችሁን መጨረሻ ያጣችሁበት መንገድ ያጣችሁለት የመፍትሄ ሐሳብ ያጣችሁለትን እግዚአብሔር ጣልቃ ሲገባ መንገድ አለው መንገድ አለው እንዴት ብሎ አይባል እግዚአብሔር መንገድ አለው አሜን ስለዚህ የእግዚአብሔርን ጣልቃ ገብነት የሚያገኙ ሰዎች እነማን ናቸው እግዚአብሔር ጣልቃ የሚገባለት ሰው ማን ነው የመጀመሪያው ቢሆንለት ራሱ ባይሆንለት ግን የሆነ ሰው የእግዚአብሔርን ምህረትና ቸርነት የሚቀሰቅስለት ሰው ያለ ሰው ወይ ራሱ ወይ የሆነ ሰው ያለ እግዚአብሔር ምህረትና ቸርነት እግዚአብሔር በሰዎች ይወጣልቃ ይገባም ለምሳሌ ወደ ጌታ መጣችኋል ዛሬ እዚህ መጣችኋል አንዳንዶቻችሁ ሂድ እስኪ እዛ ቤተክርስቲያን አርብ አርብ ተብላችሁ ነው የመጣችሁት ሰው ደውሎላችሁ አንዳንዶቻችሁ ደግሞ ቴሌቪዥን አይታችሁ እግዚአብሔር እዛ ቢሄድ ይዳስሰኛል ይፈውሰኛል ብላችሁ ነው የመጣችሁት ከዚህ ሁሉ ጀርባ ግን እናንተ የማታውቁት ስለናንተ የእግዚአብሔርን ቸርነትና ምህረት የጠየቀ ሰው አለ ወይ ደግሞ እናንተው ራሳችሁ ገብቷችሁ ጠይቃችኋል ፈውሳችሁ በረከታችሁ ነጻነታችሁ የሚመጣው የእግዚአብሔር ምህረትና ቸርነት የቀሰቀሰ ሲኖር ነው የጠየቀ ሲኖር ነው ካልጠየቃችሁ አሁን መጠየቅ አለባችሁ በአካል ብትመጡም ፈውሳችሁን በረከታችሁን የዘላለም ህይወታችሁን ይዛችሁ ለመሄድ አንዳንድ ሰዎች ጌታን ተቀበሉ ሲባሉ አይቀበሉም ምን ይመስላቸዋል ልክ የጠንቋይ ቤት ሄደው ዝም ብለው የሆነ ነገር ይዘው እንደሚሄዱ ይመስላቸዋል እግዚአብሔር ካልማረህ ፈውስ አይጠቅምህም ላትፈውስ ትችላለህ ብትፈወስም አይጠቅምህም እግዚአብሔር ካልማረህ አትባረክም ብትባረክም ግን በረከት አይደለም አይጠቅምህም ስለዚህ የመጀመሪያው ነገር የእግዚአብሔርን ምህረትና የእግዚአብሔርን ቸርነት ማግኘት ነው ስለዚህ እነማናቸው እግዚአብሔር ጣልቃ የሚገባላቸው የእግዚአብሔርን ምህረትና ቸርነት የቀሰቀሰላቸው ሰው ያላቸው ሰዎች ሰው የእግዚአብሔርን ቸርነትና ምህረት መማጸን አለበት ወይ ደግሞ እንደው ልክ እንደ ሎጥ ሎጥ ምሳሌ እየሰጣቸዋለሁ ሎጥ አጎት ነበረው አብርሃም ይባል አንድ ጊዜ አብረው ሲሄዱ ሎጥ ሶዶምና ጎሞራ ያኔ እንደ ገነት ነበረችና እግዚአብሔርን የሚያስክደው አገር መሆኑን ነፍሱን የሚያስጨንቅ አገር መሆኑን ሶዶማዊነት ያለበት አገር መሆኑን ሳይመረምር ብቻ የበረከት አሁን በውጭ አገር እንደዛ አይነት ከተማዎች አሉ ሄዳችሁ ምንም አይነት ስራ ሰርታችሁ ደህና ብር መታገኙባቸው ግን ልጆቻችሁ በየቀኑ በየጎዳናው በየአደባባዩ በየትምህርት ቤቱ የሚሰሙት የሚያዩት እናንተ መታዩት የምትሰሙት ነፍሳችሁን የሚያቆሽሽ አምላካችሁን የሚያሳዝን ግን ለገንዘብ ተብሎ አንድ ከተማ ላይ 5 8 ብር በሰዓት የሚገኝ ከሆነ አንድ ከተማ ላይ 20 ብር እየተገኘ ግን መንፈሳዊ ህይወታችሁን የሚጎዳ ከሆነ ምርጫችሁ እናንተ ማስተካከል አለባችሁ ማስተካከል አለባችሁ ነፍሱን ጻድቅ ሎጥ ጻድቅ ቢሆንም ነፍሱን ግን አስጨንቆ ይላል ነፍሱ ጭንቀት ውስጥ ነበረች ጭንቀት ውስጥ ብቻ አይደለም ሊጠፋ ነበረ አብሮ ከሶዶማውያን ጋር በሳት ሊጋይ ነበር ጊዜ ስለሌለ ታሪኩን ልንገራችሁ ነገር ግን አብርሃም የሚባል ሰው የእግዚአብሔር ወዳጅ የእግዚአብሔር የቃል ኪዳን ሰው በመድር ያለ ነው በሰማይ ያለ አይደለም ማለት አሁን አይደለም አብርሃም በመድር ያለ ማለት ነው የቃል ኪዳን ሰው ነበር እና እግዚአብሔር መላእክቱን ወደ አብርሃም ቤት ላካቸው በነገራችን ላይ መላእክት ናቸው ወደ አብርሃም ቤት ሄዱት እየሰማችሁ ነው እንደ ስለ ስላሴ ምናን ብላችሁ ያን ክፍል እንዳታወጡት ሰው ያዋርዳችኋል ሌላ ሰው
عين ملكتهم سلاسي مالت إخزابير سوست ما ننتعلو ونتنو جن ياكفل سلاسلاسي عورم سلا ملاكتنهم عورم سوست ملاكتوش ودبيتو هيدو بسوست ملاكتوش لاي يادرو إخزابير تناقر أني بلو مالتنا لمن دنهم بزواجات أمي منقرات شو أسقر أمي نقرت هاجين يلا شو زاله مالت إخزابيرن هلونا تشكمو هيدو إخزابيرن هلونا سوم سيشكم ملاكم سيشكم بمجمرة سو وين بفرست بيرسن لينا قريشال بات عم بحايل بإخزابير منفسيته مولا سو إخزابير بحالو وتو كبر سيمت عبد أني إخزابير بلو لينا قريشال سو يو إخزابير عيدلم إخزابير جن بسوست هونو أني إخزابير إلال سو بزي زفترات مرافاس رسمن تلاي بفتسم سلسلاسي عوارا سوست ملاكتوش ناتشو سو هونو يهيدوت نا ابراهام استنا جداتشو كاستنا جداتشو بوهالا واتو ودسودو منا ودغومرا ليدو سيلو ابراهام لشنياتشو واتا كذا مسترون كانتا ان سورم على اكزابير سيناجر مسترين كانتا ان سورم بنزا ملاكتو تشوستي على مالتنا على نا سودوم نا غومرا هات اتوا ودني درسوال لات افات ييد كنو على اكزابير كذا كسوغار كتنغاغرو بوحالا ملائكتوچو ودا سدوم ناو ده غومرا هيدو يالكوبتن كفل مكنياتوم انانتا هون لمثالي كوني ليجيسس غا بتاورو ويم ك جهوفا غا بتاورو هين تكس بتتكسو تشنفالاچو لذا نو اتتكسوت يالكواچو سلال هونا مالتنا يسماچي نو اندزي يلال سوچوم ሰዎቹም ማለት እነዚህ በሰው አምሳል የመጡት ማለት ነው ከዚያ ፊታቸውን አቀኑ ወደ ሰዶም ሄዱ ወደ ሰዶም ምን አሉ ሄዱ ሰዎቹ ሄዱ ደሞ ሶስት መሆናቸውንም ሶስት አርገሽ አብኪው ስላለ ነው እንጂ ሶስትም ይሆኑ አራት እዛ ላይ ተጠቀሰም ከዛ ሄዱ አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር ሰዎቹ ሄዱ አብርሃም ግን ገና በማን ፊት ነው ያለው ስለዚህ ሰዎች የተባሉት መላእክቶች ናቸው ሄደዋል አብርሃም ግን በማን ፊት ነው ያለው አሁን እግዚአብሔር አለ አሁን ሶስቱ ግን ሄደዋል ወይም አራቱ ወይም ሁለቱ አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር አብርሃምም ቀረበ ዓለም ወደ እግዚአብሔር ማለት ነው በእውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን ጻድቁን ከኃጢአተኛ ጋር ታጠፋለህን ብሎ ጠየቀ ከዛ 50 ጻድቃን ቢኖሩ ታውቃላችሁ 45 ቢኖሩ 30 ቢኖሩ 20 ቢኖሩ እያለ ጠየቀ መጨረሻ ላይ ከእግዚአብሔር ጋር መነጋገሩን በፈጸመ ጊዜ እግዚአብሔር አምላክ ፍርዱን በሶዶምና በጎመራ የሚያደርግበት ሰዓት ደረሰ መላእክቶቹ እዛ ደረሱ ሁለቱ መላእክት በመሸ ጊዜ ወደ ሶዶም ገቡ ይላል ሎጥም በሶዶም በር ተቀምጦ ነበር ከዛ ልክ አብርሃም ሎጥን አብርሃም እነዛን መላእክቶች እንደተገናኘው ሎጥ ደግሞ እነዚህ መላእክቶች ተገናኘ ከዛ ሎጥ ወደ ቤቱ ይዟቸው ሄደ ወደ ቤቱ ይዟቸው ከሄደ በኋላ የሆነውን አንዱን ልዝለል ብቻ ሶዶምና ጎመራ በሳት የምትቃጠልበት ሰዓት ደረሰ እየሰማችሁ ነው ምራፍ 19 ዘፍጥረት ምራፍ 19 ቁጥር 16 ላይ የዳነበትን ምክንያት ይነግራቸዋል ስለዚህ ዛሬ መማጸን ያለብን የምንድንበትን ምክንያት ነው እግዚአብሔር ለኛ ጣልቃ የሚገባበትን ምክንያት ጎናችሁ ያለውን ሰው እግዚአብሔር በህይወት ጣልቃ ይገባል በሉት በህይወት ጣልቃ የሚገባው ግን አንተ ጥሩ ሰው ስለሆንክ አይደለም በህይወት ጣልቃ ለመግባት እዳስ ላለበት አይደለም አይሰማኝም ድምጻችሁ አው ከዛ ነገረው ውጣ ከዚህ ከተማሉት ውጣ ከሱ ቤት ስላደሩ ከዚህ ከተማ አጎትህንም ዘመድህ ካለ ነገራቸውና ታይዛችሁ ውጡ በጥቂት ጊዜ ውስጥ እቺን ሶዶምና ጎመራ ከተማን በሳት እናጋያታለን አምልጥ አሉት ግን አልገባው አልሆነለትም ዱካካይቱም ያቀሰዋል ድሮ ልበል አሁንም ምን ነው የሚያይ ይኖራል
بجيتا يوناتشو كاياتشو كزادوكاك مياوتا إكزابي رايلي جنانياتشو درو جنايتا تشوكونا يروت أتشو أتروتوم روت ألا تشو جنات تاملتوم تششا لا تشو جن أتيدو لكن دزيو هنا بثي مثلا يال منفساوي دنزازي سايوت ألي درس بثساتو مالتنا يان سيليون يشلال يان سيليون يشلال يان ليازو يان ليازو غنزبو ليازو ويس سويو ليازو لبسين ويس منين يالي هونال جن سموت بدن بميلون ارسو بزاجي يجزي اجزيابير سلازن اللت النزيا سوتش يرسونج يمستونمج يولتون ميسيتوش لجوتون اجيزو اوتوت اجزيابير من سلالالت سلازن اللت اسو روت اوتو مملت سيجابا مملت عالشالم زاجي بزاجي يجن جزيجن يجزيابير شارنتا جلتا اجزيابير سلازن اللت يرسونج يمستون اج يلي جوتشن اج هولو يزو اس ملت اوتيلان زاري يمياس ملت يجزيابير الرهي لبيتا تشو يجلت لهيوتا تشو يجلت لمانتا تشو يجلت باي يسوس Hallelujah. Yes, I'm much, you know. Kibar lasum yihun. Egziabir sila zanel latila. Zanel lin milz alot samta chuhal. Haddis ki darlay. Yesusin. Eh? من بل اللي نالوت الزن اللين اسكي اكزيابير هو الزن اللين بلوت اسكي اوه تاتسيت دكام اللبت يسو يه سودو مننا غمرا يادن الززو يمسلال جن اكزيابير عزن اللت اني سيگا باين من منكوان يابرهام ملجان ناس قلوت كتماوان بادنم هين سو يه جن عدنو تال يمتسألي الله تشو سوتش كالو متسألي الله تشو إخيار بمرتو نابا شرنا توت ألك عندي جبال الله تشون تسألي أشو كوني جبال الله تشون زاريان كبرن الملكة تالا بس الزمن كابراهام يتشالا علنا كابراهام يتشالا إخيار عندي أزن اللن إخيار عندي رار اللن إخيار عندي مرن إخيار عندي كبلن እግዚአብሔር እንዲጎበኝን ስለኛ ግድ ብሎት የሚማልድ አለን የሚጠይቅ አለን አለን ከዛ የተሻለ ማለት ነው ስለዚህ ዛሬ እግዚአብሔር አንድ ነገር ቢያረግላችሁ ምክንያቱ እሱ ነው እናንተ በበቂ ሁኔታ ስለጸለያችሁ ነው አይደለም እግዚአብሔር እናንተን የመፈወስ ዳስላለበት ነው አይደለም إبراهيم مراف سبات كقطر حياة هلت اسكا حياة مست أنا بارلو لذينو سووش إيه سو يمياس فلغاتشو لوت أبراهام نبارو بزو سووش إيه نسو يفارو تال ليلا سو ما زي كبداتشوم لمن اندونا يقبانيو ليلا سو ما زيك الله تشوال جن إيه نسو يفارو تال سمون يفارو تال مراف سبات كنت ارحايا هولت اندزيلال النرسوم يالا محالا كهانات ونوالنا مالتي زلال محالا ساينورات شو سل اسرائيل يمي مالدو سل اسرائيل يمي سأليو كهانات اننا مبات شون مسواتات شون لكزيابير مياسار رقلات شو لهزبو شو كهانات يالا محالا كهانات نبرو اننا موت كلكلات شو يلال موت سلكلكلاتشو كهانات يهونو بزوناتشو من مالتناو كموتو بوهالا كهاناتاتشو يابك على مالتنا سلازي موت يميكلكلو سولاي depend ما الرقمي اللبنم يسمى تشنووي موت سووچين كهان انده يهونو منادرقواتشوال كالكلواتشوال جن
جيتا أنت عند ملك هز أيديك شومت لزل العالم كاهن نهبلو ماله عيد أتتم بلو بتناجر اللت كمحل لا جار كاهن هون ولنا يا له محل لا كاهن اندال هون متن عنده يسوس لمشال كيدان واس هونوال ويم لاديس كيدان يسوس واس نو مالتنا نا فطرن واس هنين انداتلوت مصحف قدوس فطور بموت يشار عليلا يسمعچي نو ايه سلازي لمشال كيدان واس يهونو مان نو يسوس نو مانم ياديس كيدان واس مون ميچيل يلم بزي زمن اهون ياديس كيدان زمن نو ينفس يهوت واس مون ميچيلو يسوس كريستوس بتشان يسوس لمشال كيدان واس هونوال الى يسوس يالو سو كله بنفسه واس عالو واس مالت من مالتنا تاسراچو كونا واس تطرونا توطعلاچو اندذا مالتنا ودا كالباچو واس تطرونا نزا تونالاچو دمو اغزابير لغباو كيدان واستنا مالتنا غارانتي مالتنا لمتوسدوت نغر كله አሁን እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን ለኛ ህይወት አስይዞልናል ጌታ ስሙ ይባረክ። እየሰማችሁ ነው? ምን አድርጎልናል አልኩኝ? ለነፍሳችን ዋስ አስይዞልናል። ነፍሳችን እንዳናጣ ማለት ነው። በረከት ለበረከታችን ዋስ ሆኖልናል ኢየሱስ። ለፈውሳችን ዋስ ሆኖልናል። አንድ ሰው ኢየሱስ ካለው ዋስትና አለው ማለት ነው። ሄዶ እግዚአብሔርን መጠየቅ ይችላል። فوس فلقاله واس علي واس يدمو يسوسنا يزلالم هو تفلقاله واس علي واس يدمو يسوسنا يسوس يليلو سو بهوتو واس يليلو لذينو متعف كدوس من يلال لجو يالو بنفسو مسكر علو يلال لجو يليلو جن بنفسو مسكر يلو ميلال يكزابير انت عالك عقب النت بهوتو يميل لما مرسو لجو يالو سونا ማለት በጌታ በኢየሱስ አመኖ ኢየሱስን የህይወቱ ዋስትና ያደረገው ኢየሱስን የህይወቱ ማያዣ ያደረገው ከእግዚአብሔር ጋር ላለው ግንኙነት ማስያዣ ያደረገው ይሄ ኢየሱስ በህይወቱ የሌለው ሰው እግዚአብሔር በህይወቱ ጣልቃ ሊገባለት አይችልም ቢገባለትም ደግሞ ጊዜያዊ ነው አይጠቅመው የእግዚአብሔርን ቸርነትና ምህረት መማጸኛችን አሁን አብርሃም አይደለም ማለት ነው ኢየሱስ ክርስቶስ ነው አሜን ይሄ ኢየሱስ ክርስቶስ ደግሞ ዋስ መሆን ብቻ አይደለም ጠበቃም ነው አንድ ሰው ከፍርድ ነጻ ለመውጣት ዋስም ያስፈልጋል ጠበቃም ያስፈልጋል ኢየሱስ የሚያምኑበት ሰዎች ጠበቃ ነው ይከራከርላቸዋል ይሄን መጽሐፍ ቅዱስ ምልጃ ብሎታል እንደዚህ ይላል እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው ካህን ማለት መንፈሳዊ ቃል ይሁን እንጂ ጠበቃ ማለት ነው ነገረ ፈጅ ማለት ነው በድሮ ቋንቋ ያንተን ጉዳይ በፈራጅ ፊት ይዞ የሚከራከር የሚያቀርብ ማለት ነው መልካም ነገር ደግሞ ካለ በእግዚአብሔር ፊት መልካሙን ነገር የምትጠየቅበት ኃጢያት ካለ ደግሞ ለኃጢያት እግዚአብሔር ያስቀመጠውን የስሬት መንገድ ከተከተልክ እሱን ህጋዊ በሆነ መልኩ በእግዚአብሔር ፊት የሚያቀርብ ማለት ነው ግን የእስራኤል ካህናቶች ሞት ከለከላቸው ሊቀ ካህናቶች ስለዚህ በየአመቱ ነበር አንድ ሊቀ ካህን የህዝቡን ኃጢያት ይያዘ የሚቀርበው ግን እሱ ሲሞት ደሞ ሌላ ይሾማል እሱ ሲሞት ደሞ ሌላ ይሾማል ለምን ሞት እየከለከላቸው ማለት ነው አሁን ግን ጌታ ስሙ የተባረከ ይሁን እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው አሁን በኢየሱስ ክርስቶስ የሚያምን ሰው የማይለወጥ ክህነት ያለው ሊቀ ካህናት ለዛውም በሰው እጅ በተሰራች በመድራዊቱ መቅደስ የገባ ሳይሆን በሰማይ ባለችው በሰው እጅ ባልተሰራችው ቤተ መቅደስ ገብቶ ስለሱ በእግዚአብሔር ፊት የሚታይለት ሊቀ ካህን አለው
إيه سو أمناتو بسو كهونا إغزابير بيهوتو تألك أي غابالتا يمّا يلووت كهنات اللو سلن نرسوم ليام مالد زوتر بيهوت ينورال هاليلويا سلن نسوم سكاسوچ غار سلن ملجا تكراكرو هينا أمبو تبقى سنو عمالا جايدا لم لم تلالاتشو مرات عمالا تكونو منم كوچكري اللوم سوچ سون عمالا جنو عبرهامن عمال دينيال من عمال بلو يهونا يهونا سو كالواتشو بقى جن اني دقمو الزيقا يتشال عمالا جاقين شالو بتولاتشو من شقر الله لزلالم سلمي نور عدل لمي لو لمن سلمي نور اني لزلالم منورون عمالا جمرت كوين أنت هسبلا شو مت أيقك كونم زيك مسافر كدوسنا ميلو نيا سلا سائر اللو مسافر كدوسنا ميلو ليلوش بزوم هوني أسفل لقاتشوا من سلام ميهونونو موت من سلام ميلاتشونو سلام ميكلك كلاتشون كنا تاتشوا زالي سلام ميا بكان يا يسوس كنا تجني لال سلام الزالي على بكان لمن لزلالم بهيوت سلام مينور هاليلويا سلن نرسو ليامالد زواتر بهيوت ينورالنا سلزي دقمو برسو ودك زيابير يميمت اتن فاسمو ليادنات شو يچلال سلزي مالت بهيوت يمينورو لسوچ يمالد سلونا برسو ودك زيابير يميمت اتن فاسمو ليادنات شو يچلال مان نوت القا زيابير يميقابالت يا يسوس كرسوس واستن نالو يجزاير مرات الناشرنت يميت أي كرلت كهني يالله يالك كهن دمو يتنا يالله بس ما يسفره جيت اسمه يبارك بس ما يسفره يالله لام ببلاشو إبراهيم مراف أرد تلاي لام ببلاشو إبراهيم مراف أرد تلاي كني غانا شوية مراف أرد تلاي عند زلال إنجدي كتراس رارات إنجدي بس ما يت يالله ف تلك ليك كهانات يسوس بيتنا يالله هون بس ما ي وده سمايات يجب مالتناو تلك ليك كهنات يجزاير لج يسوس سلالن أنتن أمنتاتشن أنت أبك كاتيات بكر بنجر هولن دنيا يتفتننو إنجي بدك هماتشن ليرار رالن يمايتشن ليك كهنات يلنم إنجدي مهرتين عندنا قبل إخزابيت ألكامي جباو منس النكابلناو مهرج سنكابل إخزابيت ألكامي جباو منس الناعينو أجا سنناعينو أجا ناعين تشال آلات كدرس دينكن ماريامن كإخزابير أنداش تامرات أنداش دينكن أجر أنداش يالت أبا بكنو نجر ليهون اللين يميتشلو إخزابير مهرجنا إخزابير أجا سيجنانيانو بونس لاندسو بيجباوني دسيلين يالزاري لذي دقمو كهانا لن إخزابير اندرار لن اندمران مالتنا يمي مالد من لن كهانا لن إن ياغا ميت أبك أو مدنو بزاكهان مامن ين يان نگر قدي لسواسا لفو مستت عند سو يفرد بيت أوقات عينوروم اندت كركرون دمي عشنف عاكم جن يتهوك اللي مدنو أبك أه يزنا نجرون دوكومنتون everything اصلا في ستار انين نانتا نجراتشن هلو بكزابير زند تك ابينت بالو لالو ينيان جوداي باغ بابو ماز لميشل دجمو واسم لميون لجيتا اصلا فن مستتا لبن ينجزي فوسك اللان تمرات كالان نبتا أجا ستاجيو أجا مالت لمسالة عندك سيد مولد كميجابات زمن ألفا هيك يدج مراتون بني لا من على وجه أراغوني على شو إلسابيت نزاني على شو بكا مراتو يجنن الله شو بكا أجا يبزال الله شو من مالتنا وكهج وجه مالتنا أجا مالت عند سو بهج موت مفرد بتكوهنا بمهرت قريب لك أكال عند سو بهج ممرت أي جباهم كتب على بس أجاجن يمرت على مالتنا أجانا مهرت هجو كميت أبك أبن نجر نزعي ميعود أننا
ከዳነጽ አድርጎን የማይገባንን እንድናገኝ የሚያደርገን በተፈጥሮ የማይገባን በኃጢአታችን ምክንያት የማይገባን ነገር ማለት ነው። ማን ነው እስኪ የማይገባኝ ነገር ብዙ አለ ግን ፈልጋለሁ ብሎ እጁን የሚያሳየኝ ሰው? አዎ ይሄ በጣም ቀላል ነው። እንዲህ ሲሆን ማመን ቀላል ነው። ጌታ ስሙ ይባረክ። ሁለተኛ እግዚአብሔር አምላክ አነበብኩት ቅድም ጋር ይደጋገፋል ግን ከጊዜ አንጻር አይ ቲንክ ይሄን ተሎ መጨረስ ይኖርብኛል። እግዚአብሔር ከኛ ጋር ስለገባው ኪዳን ጣልቃ ይገባል። አሜን። እግዚአብሔር ጣልቃም ይገባው በኪዳን ምክንያት ነው። ጎናችሁ ያለውን ሰው እግዚአብሔር በሰዎች ህይወት ጣልቃ የሚገባው በኪዳን ምክንያት ነው በሉት። እግዚአብሔር አምላክ የሰጠው ኪዳን ካለ እግዚአብሔር ስለ ኪዳኑ ሲል ስለ ቃሉ ሲል በሰዎች ህይወት ማለት ሰዎች በተከበቡ ጊዜ በተጨነቁ ጊዜ ግራ በተጋቡ ጊዜ ከነሱ ማንነት ሳይሆን ካፉ ስለወጣው ቃል ሲል በሰዎች ህይወት ጣልቃ ይገባል። መቼ ነው በሰዎች ህይወት ጣልቃ የሚገባው? እግዚአብሔር የሚያስበው ቃል ሲኖረው። ለዚህ ሰው ምን ቃል አለው? ምን ተስፋ ሰጥቻለሁ? ምን ተናግሬዋለሁ? ወደ እግዚአብሔር የጸለየ ሰው ሁሉ አይደለም ጸሎቱም ይመለስለት ተስፋ ያለው ሰው ነው። እግዚአብሔር ወይ ጣልቃ ግባ። ለምንድን ነው ጣልቃ የሚገባው? የተናገረው ተስፋ መኖር አለበት። የሰጠው ተስፋ መኖር አለበት። ለምሳሌ ሁላችንም እናውቀው ታሪክ አለ። እግዚአብሔር አምላክ እስራኤል እጅግ በተጨነቁ ጊዜ በባርነት ምድር በግብጽ እግዚአብሔር አምላክ በግብጽ ምድር በዛ በእቶን እሳት መሃል ነው የሚለው እኮ ገብቶ እግዚአብሔር ህዝቡን አወጣቸው። እንደዛ ጮታቸውን ሰምቶ በነገራቸው ላይ ጣልቃ ገብቶ ኢንተርቬን አድርጎ ለማውጣት ግን እግዚአብሔር ያሰበው ነገር ነበር። ምን ይላል መጽሐፍ ቅዱስ? እግዚአብሔር አምላክ ከአብርሃም ከይስሐቅ ከያዕቆብ ጋር የገባውን ኪዳን አሰበ ይላል። ስለዚህ ወይኛ ምናሳስበው ወይኛ ወዳጆች የሚያሳስቡት ወይ ኢየሱስ የሚያሳስበው አብን ማለት ነው የተስፋ ቃል በህይወታችን ያስፈልገናል። የኛ የሆነ ማለት ምን ማለት ነው? በሌላ አነጋገር በቃል ኪዳን የተሳሰረን ሰዎች መሆን አለብን ከእግዚአብሔር ጋር። እግዚአብሔር ለእስራኤል ለምን ጣልቃ ገባ? ሌላ ህዝብ የለም ወይ በባርነት በኮሎኒ የሚያዝ? በዛ ዘመን ብዙ ጊዜ እንደውም ሰዎች ይጋዛሉ። ማጋዝ የሚባል ነበር። ምድራቸውን ሰዎች ሲፈልጉ ምንድነው የሚያረጋቸው? ህዝቡን ያግዙታል፣ ወስደው ባሪያ ያደርጉታል፣ ምድራቸውን ደግሞ የራሳቸው ያደርጋሉ። አንዳንዶቹ ደግሞ ያው ህዝቡም ይያለ ለምሳሌ እስራኤል በጌታ ኢየሱስ ክርስቶስ በመጣ ጊዜ በሮም ስር ነበር። ህዝቡ ዛው ሆኖ ግን ደግሞ በሮም አገዛዝ ስር ነበር። ሌላ ጊዜ ግን እስራኤላውያን ምንድነው የተደረጉት? ተጋዙ፣ ከኢየሩሳሌም ተነቅለው ማለት ነው ሄደው በባዕድ አገር ባሪያ ሆነው ኢየሩሳሌም ደግሞ ለሌላ ህዝብ ሆና ነበር። እግዚአብሔር በነዛ የህይወት ዘመናቸው ሁሉ ጣልቃ እየገባ ህዝቡን ይታደጋቸው ነበር። በሚታደጋቸው ጊዜ ግን ሁሉ ጊዜ እግዚአብሔር የሚናገረው ስለናንተ አይደለም ይላል። ነገር ግን ከአብርሃም ከይስሐቅ ከያዕቆብ ጋር ስለገባሁት ኪዳን ስል እግዚአብሔር ስሙ የተባረከ ይሁን። እንዲያውም ሲናገር በሚክያስ እኔ ስለናንተ ስል የምሰራ አይደለሁም በመካከላችሁ ስለ ስሜ ስል ነው እንጂ። ስለ ስሜ ማለት በስሜ ስለማልኩ ማለት ነው። ለአብርሃም እግዚአብሔር በስሙ ማለለት። ስለዚህ እግዚአብሔር ስለዛ መሐላ ሲል ለዘሮች ብሎ ስለተናገረ ባንተ ዘሮች ይባረካሉ ስላለው ስለ አብርሃም ሲል እግዚአብሔር አምላክ ጣልቃ ይገባል። እስራኤልም ያብርሃም የይስሐቅ ያዕቆብ አምላክ ሆይ ወዴት ነህ እባክህና ሲሉት ይመጣል። ለምን? እነሱ ለአብርሃም ለይስሐቅ ለያዕቆብ የገባው ቃል ኪዳን አካል ስለሆኑ አባል ስለሆኑ የዛ የቃል ኪዳኑ አባል ስለሆኑ ለምን ባንተና በዘርህ ለዘርህ ብሎ እግዚአብሔር ተስፋ ስለገባ የሱ ዘር የሆኑ ሁሉ ያባቴ ያብርሃም ብለው ሲጮሁ ይደርስላቸዋል ይሆንላቸዋል። እኔና እናንተስ ዛሬ እግዚአብሔር በሕይወታችን ጣልቃ እንዲገባ በመንፈስ ቅዱስ ኃይል እንዲጎበኘን እኛም የሆነ ዘር ግሩፕ አባል መሆን አለብን። የሆነ ቃል ኪዳን ዝርዝር ውስጥ መኖር አለብን።
قال كيدان ياسفلغنال ስለዚህ እግዚአብሔር በሰዎች ህይወት የሚገባው قال كيدان ሲኖራቸው ነው እስራኤልን እግዚአብሔር እንዳልኩት ጣልቃ ይገባላቸው ላምብብላችሁ ምናልባት قالوا ያው ኃይል ስላለው ሲነበብ ማንበብ መልካም ነው ከዚያ ከብዙ ቀን በኋላ እንዲሆነ የግብጽ ንጉስ ሞተ የእስራኤል ልጆች ከባርነት የተነሳ አለቀሱ ጮሁ ስለባርነታቸው ጮታቸው ወደ እግዚአብሔር ወጣ እግዚአብሔርም የልቅሷቸውን ድምጽ ሰማ የልቅሷቸውን ድምጽ ሲሰማ ሪፈር ማድረግ ጀመረ ማለት ነው ሪፈር ማድረግ ጀመረ የልቅሷቸውን ድምጽ ሲሰማ እግዚአብሔር ማየት የሚፈልገው ነገር አለ እግዚአብሔር የእስራኤልን የልቅሶ ድምጽ ሰማ ሰማና ግን ሪፈር ማድረግ ጀመረ እግዚአብሔርም የልቅሷቸውን ድምጽ ሰማ እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብ ጋር የገባውን ቃል ኪዳን ያረገውን ቃል ኪዳን አሰበ እነዚህን ሰዎች ሳይሆን ያሰበው አብርሃምን ነው እነዚህን ሰዎች ሳይሆን ያሰበው ያዕቆብን ነው እነዚህን ሰዎች ሳይሆን ያሰበው ይስሐቅን ነው ለይስሐቅ ለያዕቆብ ለአብርሃም የገባውን ኪዳን አሰበ ለአብርሃም ለይስሐቅ ለያዕቆብ የገባው ኪዳን ዘሮቻቸውን የሚጨምር ኪዳን ነው ስለዚህ እግዚአብሔር ጮታቸውን ሰማ ልክ አብርሃምን እንደሰማ ያህል ያዕቆብን እንደሰማ ያህል ይስሐቅ የጮኸ ያህል አብርሃም የጮኸ ያህል ነው የቆጠረው ከዛስ እግዚአብሔር ወረደ እግዚአብሔር ወረደ ዛሬ እግዚአብሔር በነገራችሁ ላይ ጣልቃ እንዲገባ አሜን ቃል ኪዳን ያስፈልጋል የቃል ኪዳን ሰው መሆን ያስፈልጋል አዲስ ኪዳን የሚባል አለ አሁን እነዚህ የብሉይ ኪዳን ህዝቦች ናቸው እግዚአብሔር ለአብርሃም ለይስሐቅ ለያዕቆብ የገባው ኪዳን ህዝቦች ናቸው ግን አሁን በልጁ በኢየሱስ ክርስቶስ እግዚአብሔር ምን አለ በዕብራውያን ምዕራፍ 8 ላይ እነሆ ከእናንተ ጋር አዲስ ኪዳን እገባለሁ አለ ጌታ ስሙ ይባረክ የዚህ አዲስ ኪዳን ባለቤት የሆነ አካል የሆነ አባል የሆነ ሰው ኪዳኑን ያዘ ሰው ወደ እግዚአብሔር በሚጮህ ጊዜ እግዚአብሔር ይሰማዋል የኪዳን ደግሞ ዋስ አለው ለሚሻል ኪዳን ቅድም ያነበብነው ራም 7 ላይ ኢየሱስ ክርስቶስ ለሚሻል ኪዳን ምንድነው ይላል ዋስ ነው ጮህት ዋስትና አለው ማለት ነው ልመናህ ዋስትና አለው ማለት ነው ጸሎት ዋስትና አለው ማለት ነው እምነት ዋስትና አለው ማለት ነው ብዙ ሰው እግዚአብሔር እኔን ይሰማኛልን ብሎ ይጠራጠራል ነገር ግን እግዚአብሔር የሚሰማ ከቃል ኪዳኑ የተነሳና ከዋሱ የተነሳ ነው ለዛ ቃል ኪዳን ዋስ ስላለ ጋራንቲ ስላለ ሃሌሉያ ዛሬ የሚያምን ሰው አንድ ሰው ያስፈልጋል ኢየሱስ የህይወቴ ዋስ ነው ከእግዚአብሔር ጋር ለገባውት ቃል ኪዳን ኢየሱስ ዋስ ነው ያዲስ ኪዳን ከእግዚአብሔር ጋር ያዲስ ኪዳን ህዝብ መሆን አለበት ፍጡር መሆን ብቻ በቂ አይደለም እግዚአብሔርን በረከት ለማግኘት በእግዚአብሔር መፈጠር ብቻ በቂ አይደለም በኢየሱስ ክርስቶስ በመጣው አዲስ ኪዳን ውስጥ መጠቅለል ያስፈልጋል እንዴት የላከውን እግዚአብሔር ልጅ ኢየሱስ ክርስቶስን ቃል ኪዳን አድርጎ በመቀበል ከዛ በኋላ ደግሞ በርሱ በኩል የመጣውና you know አይሁድ በሲና ተራራ ታቦት ሰጣቸው እግዚአብሔር ከታቦቱ ጋር ቃል ሰጣቸው የሚያደርግላቸው ነገር ነገራቸው ለኛ ደግሞ በቀራኔው ተራራ ልጁን ኢየሱስ ክርስቶስን ሰጠን እኛ ማድረግ የሚገባን ነገርን ተቀበሉት አለን እሱ ደግሞ ያደረገልን ነገርን ልጁ ያለው ሁሉ ህይወት አለው አለ በስሙ ለሚያምኑትና ለተቀበሉት ሁሉ እግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጥቷቸዋል አለ ማመን ማለት መደገፍ ማለት ነው ህይወትን መስጠት ማለት ነው ስለዚህ ማን ነው እግዚአብሔር ጣልቃ የሚገባለት በልጁ በኢየሱስ ክርስቶስ አማካኝነት አዲስ ኪዳን ከእግዚአብሔር ጋር ያደረገ ያዲስ ኪዳን ሰው እግዚአብሔር ለእስራኤል ጣልቃ ለምን ገባ ኪዳን ስለነበራቸው ለምን ጎበኛቸው ኪዳን ስለነበራቸው ለምን ደረሰላቸው ኪዳን ስለነበራቸው ለምን ከከበባ በተደጋጋሚ አስመለጣቸው ኪዳን ስለነበራቸው የኪዳን ህዝቦች ስለሆኑ የሚያሳስቡት ነገር ስላለ ያሁን ዘመን ክርስቲያኖች የእግዚአብሔርን ቃል አያውቁም እግዚአብሔርን በቃሉ መጠየቅ አይችሉም መዝሙር ነው ካወቁ መዝሙሩም ደግሞ ዝላይ ነው እንደምታውቁት
زلاينو مسارات يلو كالكي داناوي ايدلم مزمراتشن صلواتاتشنم كالكي داناوي ايدلم اسرائيل بغبص ببابلون مدر بمركو بالچ غزي دانيال لاسرائيل ليمالل سينسا اغزابير املاك كاباتوچاچو غار يگباون كيدان اندياسب بدانيال مراف 9 لاي طيقو يسمعچو نو وي انسوم دمو انديت كيدانون اندبدلو نگرو مارن كيدانهن بدلن علاله يبدلوتن ياقالو ياونو بينتس من ما اقم مالقس نو ويم كالقس مالقس نو من بدلا اقم من اطفا اقم من يارغ نو اقم تشيرش مهيدون بتشا نو مياقو كذا مزمرون ابوار راسكي تيس درس معناتنا وده مصحف قدس تملسو مفوس كفلغاجو وده قال كيدانو تملسو بجيتا بيسوس كريستوس وده تغباو كيدان تملسو يسوس كريستوس لكانتو السطنم تملسو ودهزا يا ديس كيدان ساوچونو اغزابير طالقا لقسو بتشا اغزابيرن طالقا ياسغباوم لقسواچون سما اغزابير يغباون قال كيدان اسبه لقسون يسمانا جن بكيدانو وسط نه يالله وي يكيدانو بيت وسط نه يالله وي سايدلهم ككيدان وسط كليله لقسو يقتلال معناتنو صومهم يقتلال معناتنو ማንን ነው እግዚአብሔር ጣልቃ የሚገባለት አሁን ራሱ መመለስ ይቻላል ወደ ምን ወደ ቃል ኪዳን ወደ ቃል ኪዳን ያዲስ ኪዳን ቃል ኪዳን የህይወት ቃል ኪዳን በህይወት የተደረገ ማለት ነው እየሰማችሁ ነው የብሉይ ኪዳን ቃል ኪዳን በእንስሶች ደም የተደረገ ነው ሰዎች የእንስሳ ደም በመስጠት መጨረስ ይችላሉ ያዲስ ኪዳን ግን ኢየሱስ ክርስቶስ ባፈሰሰው ደም ላይ ተመሰረተ ነው። ምን ይጠይቃል? አንተ ራስህን ለኢየሱስ ክርስቶስ ሙሉ በሙሉ መስጠትን ይጠይቃል። መስጠት just መስጠት ደካማልቶን ትችላለ ግን ህይወትህ ሙሉ በሙሉ ለኢየሱስ መሰጠት አለበት። ያኔ ነው ጣልቃ የሚገባው። ያኔ ነው ጣልቃ የሚገባው። ያንተ ጉዳይ የሱ ጉዳይ ነው። ለምን በቃል ኪዳን በኢየሱስ ክርስቶስ ደም በኢየሱስ ክርስቶስ ህይወት የተደረገ ኪዳን አለ በበግ ደም ሳይሆን በእንስሳ ደም ሳይሆን በልጁ በኢየሱስ ክርስቶስ ደም ወደ ተደረገ ኪዳን ምለ ገብታል ስለዚህ ጣልቃ ይገባል አይተውህም እግዚአብሔር እስራኤልን ምን አለ አልተውህም ከቶም አለቅህም አለው ለምን የኪዳን ህዝብ ስለሆነ ነው እግዚአብሔር ኪዳኑን ስለማይሽር ነው ካፉ የወጣውን ቃል ስለማይሽር ነው ዳዊትን እንዳልዋሸው ማልኳለ እግዚአብሔር በተናገረው ቃል ሁሉ ምሏል ጌታ ስሙ ይባረክ በኢየሱስ ክርስቶስ በኩል ወደርሱ የሚመጡትን ሁሉ ያድናቸዋል ይላል ስለዚህ በኢየሱስ ክርስቶስ በኩል ወደርሱ የሚመጣ ሰው አዲስ ኪዳን በኢየሱስ በኩል የሚገባ ሰው በቀራንዮ መስቀል በፈሰሰው ደም ከእግዚአብሔር ጋር ኪዳን የሚገባ ሰው እግዚአብሔር ከዛን ቀን ጀምሮ የሱን ጉዳይ የራሱ ጉዳይ አድርጎ ያይለታል በህይወቱ ካመነው ጣልቃ ይገባለታል ከተደገፈው የሱ ጉዳይ የሱ ጉዳይ ይሆንለታል አሜን ሃሌሉያ አሜን ይሄን ሰው ልክ እንደ እስራኤል አለቀህም ይለዋል አልተውህም ይለዋል ጌታ ኢየሱስ ምን አለ ከጄ ማንንም አይነጥቃችሁም አለ የሰጠኝ አብ ከሁሉ ይበልጣልና አለ በቃ ህይወት ለሱ ከሰጠው ጊዜ ጀምሮ ቃል ከገባህ ጊዜ ጀምሮ እና በዛ ቃል ከጸናህ ከዛን ጊዜ ጀምሮ በሱ እጅ ትያዛለ ያንተ ጉዳይ በሱ እጅ ላይ ይወድቃል ማለት ነው ገና እግዚአብሔር ሆይ ብለህ ስትጮህ ሪፈረንስ አለ ጌታ ስሙ ይባረክ የሚታይ የሚመረመር ነገር አለ ለዛ ከእግዚአብሔር ጋር ለገባው ቃል ኪዳን ደሞ ዋስትና አለ የተከፈለበት ነው it is paid ጌታ ስሙ ይባረክ የተከፈለበት ነው ያለቀ ጉዳይ ነው ጌታ ስሙ ያለቀ ጉዳይ ነው ስለዚህ እግዚአብሔር ጣልቃ ይገባል አንተን ሳይሆን እንግዲህ ዋስትናውን ነው የሚያየው ዋስትናውን በድር ስጠይቁ ያስያዛችሁት ቤት ነው የሚታየው እንጂ ሰውየው ቁመቱ አይለካም ውፍረቱ አይመዘንም ምን አስይዛል ነው የምትባለው አሁንስ በህይወት ታያዣለህ ወይ ነው የምትባለው ብራዘር በእግዚአብሔር መንግስት ለመባረክ ታያዣለህ ወይ ለመፈወስ ታያዣለህ ወይ
ኢየሱስን ታያጀነህ አንተ ለማለት ድፍረቱና እምነቱ አለ ወይ? እሱ ካለ እግዚአብሔር በሕይወት ጣልቃ ይገባል። አሜን። ደስ ይበልህ፣ በእግዚአብሔር በሕይወት ጣልቃ ይገባል። በረከት ይለቀቅልሃል፣ ጤንነት ይለቀቅልሃል፣ ሰላም ይለቀቅልሃል፣ መላእክቶች ይለቀቁልሃል፣ ረድኤት ከሰማይ ይመጣልሃል። ምክንያቱም እግዚአብሔር ለሕይወታችን ዋስ አድርጎ ልጁን ሰጥቶናል። አዎ ዋስ አድርገ ሰጥተኸኛል፣ ተቀብየዋለሁ፣ ካንተ ጋር ቃል ኪዳን ገብቻለሁ ካላችሁ በሕይወታችሁ ዋስትና አላችሁ ማለት ነው። በችግር ጊዜ የምትጠሩት፣ በፈተና ጊዜ የምትጠይቁት፣ በውድቀት ጊዜ የምትማጸኑት፣ በተከበባችሁ ጊዜ የምትጮሁበት የሕይወት ዋስትና አላችሁ ማለት ነው። ጎዶሎነት ሲሰማችሁ፣ ባዶነት ሲሰማችሁ፣ ኃጢአተኝነት ሲሰማችሁ፣ ችግር ሲሰማችሁ፣ ክፍተት ሲፈጠርባችሁ ዋስትና አላችሁ ማለት ነው። ማነው ጣልቃ የሚገባለት? በነፍሱ ዋስትና ያለው ሰው ነው። ያ ዋስትና ማነው? ኢየሱስ በሉኝ እስኪ። የነፍሳችን ዋስ ማነው? ኢየሱስ። ተያዣችን ማነው? ስለዚህ አሁን በሕይወታችን በጎ ነገርም ካለ ከዋስትናችን የተነሳ ይመጣ ነው። ወደፊት የሚመጣውም በጎ ነገር ከዋስትናችን የተነሳ የሚመጣ ነው። ዳዊት እንኳን እኔ በጎነት የለኝም ካንተ በቀር አለ። አሁን ያለን ወደፊት የሚኖረን ሁሉ በነፍሳችን ካለን ዋስትና የሚመነጭ ነው። ሃሌሉያ። በርሱ የሚያምን በነፍሱ ዋስ አለው። በኢየሱስ የሚያምን በሉ እስኪ። በኢየሱስ የሚያምን በነፍሱ ዋስ አለው። ለኪዳኑ ዋስትና አለው። ለነፍሱ ዋስ አለው። ኪዳኑ መፈጸሙን የሚያረጋግጥ ዋስትና ጋራንቲ አለው። በነፍሱ ደግሞ የሚጠራለት ተጠሪ አለው፣ ተያዥ አለው። ሃሌሉያ። አሜን። በጌታ በኢየሱስ የምታምኑ ደስ ይበላችሁ። አሜን። እኔ ዋስ አለኝ በሉ። በቃ በነገራችን ላይ እግዚአብሔር ጣልቃ የሚገባው ለዛ ነው። ጌታ ስሙ ይባረክ። አሜን። ሃሌሉያ። አሜን። ዛሬ የሚያምን ሰው አለ? ይሄን ሃሌሉያ ይወላችሁ። ጌታ ሆይ በሉት። በቃ ዝም ብላችሁ ጌታ ሆይ እኔ ይሄ ለግዠሪ ነው አይደለ? ጤንነት ለግዠሪ የሚሆንበት ሰው አለ። ቅንጦት የሚሆንበት ጤንነት፣ ቤት ቅንጦት የሚሆንበት፣ አረ ቤት ቀርቶ ሚል አለ። ግን ካንተ ከዋስትናዬ የተነሳ ባዶም የማይገባኝ ሰው ነኝ፣ መኖርም የማይገባኝ ነኝ፣ ሁሉም የማይገባኝ ነኝ፣ ሁሉም የማይገባኝ ሰው ነኝ። ስለዚህ መጠይቀው በቸርነቱና በመረቱ ከሆነ ሁሉንም መጠየቅ እችላለሁ ማለት ነው። ሁሉንም መጠየቅ እችላለሁ። ምንም ይሄንስ አልጠይቅም አይገባኝም እምለውና ይሄንስ ልጠይቅ ይገባኛል እምለው ነገር የለኝም። ሁሉም አይገባኝም። ሁሉም ከክርስቶስ የተነሳ ነው። እንደዛ ከሆነ ማልጠይቀው ነገር የለም ማለት ነው። የሚፈውሰኝ፣ የሚባርከኝ፣ ነፃ የሚያወጣኝ፣ የሚደርስልኝ፣ ጣልቃ የሚገባልኝ እስከሆንኩት አይደለም እስከሆነልኝ ነው። ክርስቶስ ለእኔ እስከሆነልኝ አስይዤዋለሁ። ክርስቶስን ለበረከቴ ተይዞልኛል። ክርስቶስ ኢስ ኦልሬዲ ፔይድ። የፔይድ ጋራንቲ ነው ያለን እኛ። ጋራንቲ አንፔይድ ጋራንቲ አለ። ፔይድ ጋራንቲ ነው ያለን እኛ። ሶ ለአካላችሁ ሁሉ በቃ ስፔር አለው። ለምን ስፔድ? ለሳምባችሁ፣ ለኩላሊታችሁ፣ ለጉበታችሁ፣ ለነርባችሁ የተከፈለበት አለ። ጌታ ስሙ ይባል። በእምነት መውሰድ ነው። በእምነት መውሰድ ነው። አንድ ጊዜ
እኔ ያው ብዙ አላቅም ብዙ ዘመን አይደለም መኪና ይጀም አላቅም የመጀመሪያ መኪና ማዝ መኪና የመጀመሪያ መኪና ስገዛ ሲሄድ ሁለት አይነት ዋስትና አለ አንደኛው ሶስተኛው ወገን እና ሁለተኛውስ መኪና ምንም ነገር ቢሆን ባዲስ እንቀይርልሃለን አሉኝ ማለት በሩ የሆነ ነገር ቢሆን በቃ ባዲስ ይቀየርልሃል ዋስትና ጠቅሙስ ነው አለኝ የሴልሱ ማለት ነው ለምን ስለተከፈለ ዋስትና ማለት እና ይሄን ያህል ተከፍላለ የመኪናው ዋጋ ግምት ወጥቶ ከዛ የዋስትና ሰጪ ካምፓኒው ኢንሹራንሱ ይሄን ያህል ተከፍላለ በየአመቱ መኪና አንድ ነገር ቢሆን ከዛ መጣና መኪናዬን ሁሉ ፎቶ አነሳው ሁሉን እያንዳንዱን አካል ማለት ነው አሁን ምን ላይ እንዳለ እና ድንገት አደጋ ቢደርሰው ያን እንደገና ለመቀየር ማለት ነው እየሰማችሁ ነው እና ዋስትና አልገባሁም ሶስተኛ ወገን የሚባለውን ብቻ ገባሁ እና በአጋጣሚ መቶ ከኋላ መኪና ገጨኝ የኋለኛው ስብርብር አለ ከዛ ወደ ዋሱ ስንሄድ ወደ ካምፓኒው ሙሉ ዋስትና ቢሆን ኑሮ ባዲስ እንቀይርልህ ነበር አሉኝ ግን አሁን ማድረግ ምን ይችላል ይሄን ነው ከዛ ራሴ ከገበያ ገዝቼ ቀየርኩ ማለት ነው አሁን ግን እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን የህይወታችን ሙሉ ዋስትና አድርጎ ሰጥቷል የህይወታችን ሙሉ ዋስትና ተፈጸመ ያለው በመስቀል ላይ ለዛ ነው ስለዚህ ጤንነቴ ዋስትና አለው የዘላለም ህይወቴ ዋስትና አለው ሚፈራ ሰው አለ ከዳንኩ በኋላ ጠፋለው አልጠፋም ዋስትና አለ እኮ አንተ እንዴ ዋስትና አለ ሹሪቲ ነው ይላል የአዲስ ኪዳን እርግጠኝነት ነው ኢየሱስ ክርስቶስ አልጠፋም በማስፈራራት ሰውን መጠበቅ አይቻለም ትጠፋለ እንዳጠፋ ተጠንቀቅ አይደለም እንዳጠፋ እግዚአብሔር ዋስ ሰጥቷል ኢየሱስ የህይወት ዋስትና ነው። አሜን። ቅር ያላችሁት መስላላችሁ። አሜን። ስለዚህ ተነሱና እንናገራለን እስኪ ተነሱ። ስሙ ይባረክ ተነሱ። ህይወቴ የዘላለም ዋስትና አለው። በሉና ጮህ እስኪ በለም። ጋህነም አልገባም እንዳልገባ ዋስ ሰጥቶኛል ጤንነቴ ዋስትና አለው ጥሬ ዋስትና አለው አገልግሎቴ ዋስትና አለው ዋስትናዬ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ባሉ በደም ዋስትናዬ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው በነፍሴ ዋስ አለኝ ባሉ እስኪ ባሉ እየጨረስን ነው በነፍሴ ዋስ አለኝ ወደ ጸሎት እንሄድ ነው ዛሬ ፈውስ ይሆናል ፈውስ የሚሆነው ዋስ ስላለን ነው አሜን ዛሬ መባረክ ይሆናል መባረክ የሚሆነው ዋስ ስላለን ነው አሜን ዛሬ ነፃ መውጣት ይሆናል ነፃ የምንወጣው ዋስ ስላለን ነው አሜን ዛሬ በረከት ስል ማንኛውም አይነት በረከት በሰው አይቻለም በተፈጥሮ አይሆንም የተባለ ነገር ዛሬ መሆን ይችላል ምክንያቱም በእግዚአብሔር ምህረትና ጸጋ እግዚአብሔር ጣልቃ ይገባል ወደ ህይወታችን ሃሌሉያ አሜን ዝግጁ ናችሁ ዛሬ ለዚህ ስለዚህ ልባችሁን ወደ እግዚአብሔር መልሱና ዋስትናችሁን ጠይቁት ተመልሻለሁ ወደ አንተ ወደ ዋስትናዬ በራሴ ምንም ነገር እግዚአብሔር ጣልቃ እንዲገባልኝ አልጮህም አልታመንም ነገር ግን ኢየሱስ ክርስቶስ አንተ ዋስትናዬ ስለሆንክ ዛሬ ወደ አንተ መጥቻለሁ ይሄን መጠየቅ እችላለሁ ይሄን ግን መጠየቅ አልችልም አልልህም ሁሉንም መጠየቅ የማልችል ሰው ነኝ ጌታ ሆይ ያንተን ጸጋና ምህረት እማጸናለሁ ጠይቁት እንደዛ
ይሄን ሁላችን እንጸልይ ሁላችን እየጸለይን ህይወቴ ለጌታ ለኢየሱስ ክርስቶስ አሳልፌ መስጠት ፈልጋለሁ ኢየሱስንም የህይወቴ ዋስትና አድርጌ መቀበል ፈልጋለሁ በደንብ ስሙኝ ውጭም ያላችሁ ዚም ያላችሁ ያዲስ ኪዳን ዋስ የሆነውን ያዲስ ኪዳን ጠበቃ የሆነውን ያዲስ ኪዳን ካህን የሆነውን በርሱ በኩል የሚመጡትን ሁሉ የሚያድናቸውን ኢየሱስ ክርስቶስን መቀበል ፈልጋለሁ ከርሱ ጋር አዲስ ኪዳን ማድረግ ፈልጋለሁ ኪዳን በመግባት የቃል ኪዳኑ አካል መሆን ፈልጋለሁ የምትሉ ሰዎች ወደዚህኑ ለናንተ ጸልያለሁ መጀመሪያ ለናንተ ጸልዬ ነው ወደሚቀጥለው ጸሎት ምን ሄደው ስለዚህ እዚህ ጉባኤ ያላችሁ ፈጠን ብላችሁ ነው እዛ ያላችሁ ጊዜ ስለሌለን ብዙ ሰዓት አንጠብቃችሁም ይሄን ድል መጠቀም ፈልጋለሁ ኢየሱስ ክርስቶስ የነብሴ ዋስና ጠበቃ እንዲሆን ከሱ ጋር ዛሬ ቃል ኪዳን አደርጋለሁ ምትሉ ሰዎች ከእግዚአብሔር ጋር ቃል ኪዳን ለማድረግ የወሰናችሁ ፈጠን ብላችሁ ነው ጌታ ይባርካችሁ እየመጣችሁ ያላችሁ ከዛም የሚመጡትን ከሁሉም ቦታ የሚመጡትን አሳልፏቸው አሳልፏቸው ኑ ቶሎ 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 ኑ የቃል ኪዳኑ አካል ሁኑ እስራኤላውያንን እግዚአብሔር ጣልቃ ይገባላቸው የቃል ኪዳን ህዝቦች ስለሆኑ ከእግዚአብሔር ጋር በሲና ተራራ ቃል ኪዳን በሙሴ በኩል ስለገቡ ነው አሁን ግን እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ከኛ ጋር ቃል ኪዳን መግባት ይጀምራል ይሄ የቃል ኪዳን ሰዓት ነው ስለዚህ ወደዚህኑና በኢየሱስ ክርስቶስ አማካኝነት ከእግዚአብሔር ጋር አዲስ ኪዳን አድርጉ በዚህ አዲስ ኪዳን የእግዚአብሔር ምህረት አለ የእግዚአብሔር ይቅርታ አለ እግዚአብሔር በሕይወታችሁ ጣልቃ ይገባል ከዛሬ ጀምሮ ሕይወታችሁ የናንተ ብቻ ይሆናል እግዚአብሔር ጣልቃ የሚገባበት ይሆናል ካመናችሁ አምናችሁ ሕይወታችሁ ለጌታ ከሰጣችሁት አምናችሁ ቃል ኪዳን ከእግዚአብሔር ጋር ከገባችሁ በእናንተ ጉዳይ ሁሉ እግዚአብሔር ያገባዋል አንድ 38 ዓመት ሙሉ ባልጋ ላይ ሽባ ሆኖ ይኖር የነበረ ሰው ነበረ ያ ሰው ጌታ ኢየሱስ ሳይለምነው ቸርነትና ምህረቱን ሳይጠይቅ ራሱ ኢየሱስ ክርስቶስ ሄደለት ልክ አንዳንዶቹ እንደዛ ይደረግላቸዋል ያ ሲደረግላቸው አስተውለው ካልተቀበሉት ይጎዱበታል እና ሰውየው ሳይጠይቅ ኢየሱስ ክርስቶስ ሄደና ምን እንዳደርግልህ ትፈልጋለህ አለው ሰውየው ሳይጠይቅ ኢየሱስ ራሱ በቸርነትና በምህረቱ ዝም ብሎ ሄደ እና እኔ ሰው የለኝም ወደ ባህሩ ሚጥለኝና እንድፈወስ ወደ ጥምቀቱ እንድፈወስ የሚያደርገኝ ሰው የለም አለ ኢየሱስ ግን ሰው ሆኖለት ነበር የሄደው ዛሬ ኢየሱስ ሰው ሆኖልን መጥቷል አሜን ከዛ ተነስና አልጋን ተሸክመ ሄደ አለ ተነሳ አልጋውን ተሸክሞ ሄደ ጥቂት ከሄደ በኋላ ግን በሰንበት እንዴት ትፈወሳለህ ማን ነው በሰንበት የፈወሰ ብለው ያዙት እኔ አላቀውም አንድ ሰው ነው እንደዛ ያረገኝ አለ የፈወሰውን ጌታ አሳልፎ ሰጠ ለምን ምህረት ጠይቆ አይደለም ለምን ጸጋ ጠይቆ አይደለም ለምን ቃል ኪዳን ከእግዚአብሔር ጋር ገብቶ አይደለም የተፈወሰው እግዚአብሔር ዝም ብሎ ቸርነቱን ሊያሳየው ነው ሰዎች ቀጣይ የሆነ በረከት ወደ ህይወታችሁ እንዲመጣ ካስፈለገ ከእግዚአብሔር ጋር ቃል ኪዳን መግባት አለባችሁ ያ ሰው አልጠቀመውም ፈውሱ ጠፋበት ሌላ ሁለተኛ ሰው ግን ተቃራኒ ሰው በጣም ደስ የሚል ሰው ዮሐንስ ወንጌል ምዕራፍ 9 ላይ አይነ ስውር ነው ጌታ ኢየሱስ አየው ሲለምንና ልክ እንደዚሁ ሳይለምነው ሳይጠይቀው ሄደና ምን እንዳደርግልህ ትፈልጋለህ አለው አይ ዘንድ ነው አለው ጭቃ ቀባ አይኑን ፈወሰው ከዛ ሰዎች ያገኙት ፈሪሳውያን ልክ እንደዛኛው ሰንበት ነው ማን ነው በሰንበት የፈወሰህ አሉት ይሄ በሰንበት የፈወሰ ሰው ኃጢአተኛ ነው አሉት እሱ እንዲህ አላቸው እኔ ኃጢአተኛ በየትኛውም ዘመን አይነ ስውር ሲፈውስ አይቻለቅም እግዚአብሔር ከርሱ ጋር ካልሆነ በቀር ይሄን ነገር ሊያደርግ አይችልም ነበር አለ ስለፈወሰው ሰው መልካም ነገር ተናገረ ከዛ ይሄን ሰው ከቤተ መቅደስ ከመኩራብ አወገዙትና አስወጡት ከሃይማኖታቸው ከዛ ኢየሱስ እንዳስወጡት ሲያውቅ እሱ ወዳለበት ሁለተኛ ሄደ ሲሄድ
በሰው ልጅ ታምናለህ ወይ አለው። እግዚአብሔር በላከው መሲ ታምናለህ ወይ አለው። እግዚአብሔር የላከው መሲ ማን ነው? አሁን የሚያናግርህ እሱ ነው አለ። ያኔ ጌታ ሆይ አምናለሁ ብሎ ሰገደለት ይላል። የሚገባ ምላሽ ሰጠው። አምናለሁ ብሎ ሰገደለት። ኪዳን አደረገ። ጌታ ይያላችሁ አንዴ ዓለም አንዴ ቸርች አንዴዛ አንዴዚህ ምትሉም ነው ወደዚህ ፈቃደኛ ከሆናችሁ ማለት ነው። ኪዳናችሁን አድሱ ከጌታ ጋር ጣልቃ ይገባላችኋል። ነገራችሁ ሲቀየር ታዩታላችሁ። እውነተኛ የሆነ በረከት ታያላችሁ። እውነተኛ የሆነ እግዚአብሔር ጣልቃ ይገባበት። ቀድም ያልኳችሁ እግዚአብሔር በሰው ህይወት ጣልቃ ሲገባ የሚሆን ነገር አለ እና ሲሆን ታያላችሁ። በአደባባይ ምስክር ትሆናላችሁና ይሄ ሰው እግዚአብሔር ቸርነትና ምህረቱን አብስቶለታል አግንኑለታል ትባላላችሁ። እግዚአብሔር ቸርነቱና ምህረቱን እንዲያገንልኝ ወደ ጌታ በንስሐ መመለስ ፈልጋለሁ ጌታን ተቀብዬ ነበር ግን እንደዛ አይደለሁም ምትሉም መምጣት ትችላላችሁ። ሪሊ ወደ ንስሐ ደሞ ሌላ ቦታ ሄዳችሁ ጌታን ለመቀበል አይደለም። በትክክል ተባረከ ወንድሜ ጌታ ይባርክ። ከዚህ በኋላ ኪዳኔን እግዚአብሔር በሚሰጠኝ ጸጋ እጠብቃለሁ ከኪዳኔ ወደ ኋላ ወደፊት አልልም የምትሉ ወደዚህ ነው። ከዚህ በኋላ በቃ ነገሬን አስተካክዬ በገባሁት ቃል ኪዳን እጸናለሁ የምትሉ ነው ወደዚህ ኪዳናችሁን አድሱ። ከነዚህ ጋር አብረው ሲያድሱ ኪዳናችሁን አድሱ። እናንተ አዋቂ ስለሆናችሁ አትለመኑ ከመጣችሁ ነው ቹቻችን እናነሳለን ሁላችንም እዚህ ያለን ወደ እግዚአብሔር እጃችን እናነሳለን። እኔም ለውን አብረን እንላለን። እግዚአብሔር አምላክ ሆይ ዛሬ ካንተ ጋር ቃል ኪዳን ላደርግ ወደ አንተ መጥቻለሁ። እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ሁሉ በቀራኔው መስቀል በፈሰሰው በልጅ በኢየሱስ ክርስቶስ ደም ሰሰልኝ። እግዚአብሔር ሆይ ዛሬ በሕዝብ ፊት ቃል ኪዳን እገባለሁ ልጅህን ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ ተቀብየዋለሁ። ዓለምን ሰይጣንን ስራውን አሁን ክጃለሁ። ጌታ ኢየሱስ ሆይ ዛሬ ቸርነትና ምህረትህ ይገናኘኝ ከታሰርኩበት ማንኛውም ቀንበር ነጻ አድርገኝ። አሁን ያንተ ነኝ። በዘሮቼ ሲመለክ የኖረ የተገባ ክፉ ኪዳን ሁሉ ዛሬ በሕዝብ ፊት ክጃለሁ። የቤተሰቦቼን ክፉ ኪዳን የዘሮቼን ክፉ ኪዳን በኢየሱስ ስም ክጃለሁ። መንፈስ ቅዱስ ና ወደ ልቤ ወደ ውስጤ ግባ ሕይወቴን ተቆጣጠረው በጌታ በኢየሱስ ስም አሜን። እንኳን ደስ አላችሁ።
ሂድ። ውጣ በኢየሱስ ስም ህይወቱን ለቀቅና ሂድ። ውጣ በኢየሱስ ስም። ይቅስቁልና ኃይል አንከራታች መንፈስ ለቀቀውና ውጣ። ውጣ በኢየሱስ ስም። በል ሰዓት አብቅቷል። ከዚህ በኋላ በህይወቱ አትሰለጥንም። ኢየሱስ ጣልቃ ገብቷል። ውጣውን በኢየሱስ ስም። قتل بل ايهن سو لزلالم لقهو يدا هون ودا بيسوس قتلوتا اغان انت يچلم هايل بل ውጣ በኢየሱስ ስም። ነጻሁን በኢየሱስ ስም። ኢየሱስ ስም ነጻነቱን አወጃለሁ። አሜን። በጌታ በኢየሱስ ስም ተነስ ተነስ። ሰላም ነው። ከየት ነው የመጣው? ከልደታ ከልደታ። ተነስ በኢየሱስ ስም። ጨለማ ከህይወቱ ላይ ለዘላለም ለቀ እንድትዳዝሃለ በኢየሱስ ስም ስልጣን። ቀጥል ይዳው ለቀው ሂድ በኢየሱስ ስም። ፋዘር ስም ብሩክ ይሁን። አሜን።